ሰላም ሰላም፣ እንዴት ናችሁ? ቴች ሶሉሽንን ዛሬ ይዤላችሁ የመጣሁት ካፕከት ቢግነር ቱቶሪያል ነው። ሲምፕሊ ፋይል ክሬት አደራረግና አንድ ሁለት ሶስት የሚሆኑ ኤዲቲንግ ቱሎችን ነው እንደመጀመሪያ ቪዲዮ ማሳያችሁ። ቪዲዮን አጠር ያደረኩት የመጀመሪያው ስለሆነ ነው። በእናንተ ጥያቄ መሰረት ረዘም ያለ ፉሉን እሰራላችኋለሁ ማለት ነው። ኮሜንት ሴክሽን ላይ ያሳውቁኝ። መጀመሪያ ኒው ፕሮጀክት ነው የምንከፍተው። ኒው ፕሮጀክት የምትለውን ከላይ እንላካታለን፣ ከላይ በሰማያዊ ያለው ማለት ነው። እሱን ከነካን በኋላ ጥቁር ያደረኩት ጋለሪ ስለሆነ ነው። አንድ ፎቶ መርጣችሁ አድ ማለት ነው። በዚህ መልኩ ያመጣላችኋል ማለት ነው። ከዚህ ኢንተርፌስ ላይ ብዙ ቱሎች አሉት እንደምታዩት። እኔ ግን ለዛሬ ሁለት ወይ ሶስት የሚሆኑትን እንደ መጀመሪያ ላሳያቸው። የመጀመሪያው ፕሌይ ኤንድ ፖዝ በተን ሲሆን መሀል ላይ ያለው ነው። ቪዲዮ መሀል ላይ ያለው የሰራችሁትን ክሊፕ ኤዲት ካደረጋችሁ በኋላ አሁን የተከበበበት ማለት ነው። ፕሌይ ታደርጉታላችሁ ክሊፑን ለማየት። ከዛ በኋላ ደግሞ መልሳችሁ ፖዝ ማለት ነው። ይሄ ፕሌይ ፖዝ በተኑ ነው። ይህን ተጠቅማችሁ ፕሌይ ፖዝ እያደረጋችሁ ማየት ትችላላችሁ። ሁለተኛ ድራግ ማድረግ ደግሞ ትችላላችሁ። ቪዲዮውን ወይም ፎቶውን ያስገባችሁት ፎቶ ትይዙትና ወደ ግራም ወደ ቀኝም ስትሉት ድራግ ይሆናል። ስትነኩት ደግሞ ያስገባችሁትን ፋይል ከስር እንደምታዩት ብዙ ኦፕሽኖች ይመጣሉ። መጀመሪያ ያልነበሩ ኦፕሽኖች ማለት ነው። እንዳያችሁ ይኸው እነዚህ ናቸው ያሉ። ስነካው ሌላ ይመጣሉ ማለት ነው። ሁለቱም የተለያዩ የራሳቸው ጥቅም አለው። ሁለቱንም ብሪፍ ሊያሳያችኋለሁ በሌላው ቪዲዮ። በዛሬው ላይ የምናየው ግን ስፕሊት ቱል የምትባላለች፣ እሷን እናያለን። በጣም ቤዚክ ከሚባሉት ቱሎች መሀል አንዷ ስፕሊት ቱል ናት። ከስር የምታዩት ማለት ነው ስፕሊት ቱል ናት። እቺን ስፕሊት ቱል በመጠቀም ክሊፑን ለሁለት መክፈል እንችላለን ማለት ነው። ልክ በምንነካው ጊዜ ክሊፑን ለሁለት ይቆርጥልናል፣ ሁለት የተለያየ ያደርግልናል ማለት ነው። ይህ የሚጠቅመው የማንፈልገውን ፓርት ለመቁረጥ ቆርጦ ለማውጣት ኦር ደግሞ የማንፈልገውን ፓርት ለማስወገድ እንገለገልበታለን ማለት ነው። ይሄ በሁለቱ ይህንን ማድረግ እንችላለን። የመጀመሪያው እሱ ነው። ከአሁን ደግሞ የምታዩት የሳውንድ በተኗ ናት። ይሄ ቪዲዮችን ወይም ክሊፑ ላይ ያለውን ማንኛውም ኦሪጂናል ሳውንድ ኦፍ ያደርግልን። አሁን ስነካው ቪዲዮ ሳውንድ ኦፍ አለ። በብዛት ቮይስ ኦቨር ምናምን የምትሰሩ ከሆነ ሌላ ቦታ የቀረጻችሁትን ቪዲዮ ባክግራውንድ እንዲረብሻችሁ አትፈልጉም። ያው ኦብቪየስሊ ለዛ እችን ቱል በመጠቀም ማጥፋት ትችላላችሁ ማለት ነው። የቪዲዮውን ፉል ሳውንድ ማጥፋት ትችላላችሁ። ከዛ የቆረጥነውን ስንነካ ሁለቱን አሁን ክሊፑን ለሁለት ከፍለነዋል። እንደምታዩት ለሁለት ተቆርጧል ክሊፑ። ድራግ ደግሞ ማድረግ እንችላለን። አሁን ሶስተኛ ላይ የምናየው ድራግ ማድረግ እንችላለን። እንደምታዩት እያሰፋው እያጠበኩት ነው የሚገኘው። ትልቅ ትንሽ እያደረግኩት ነው። የቆረጥኳቸውን ለየ ብቻ ማለት ነው። ይህንን ደግሞ ማድረግ የምንችለው በምንድን ነው? በእነዚህ በሁለቱ ልክ ክሊፑን ስንነካ ዳር ላይ የሚመጡት ነጭ መስመር የሚመስሉትን ይዘን ወደ ግራም ወደ ቀኝም ስንስብ ክሊፓችንም የማስፋትም የማጥበብም አለው። አሁን ይሄን የምጠቀመው ፎቶ ስለሆነ ነው እንጂ ቪዲዮ ላይ አሁን ቪዲዮ ካለቀ እንደዚህ ማስፋት አትችሉ። ይሄ ፎቶ ስለሆነ የምንፈልገውን 20-30 ደቂቃ ማርዘም እንችላለን። ማተር አያደርግም። ለዛ ነው እንደ ልብ እየሰራሁበት ያለሁት ማለት ነው። ሪካፕ ለማድረግ ያህል ፎልደር ክሬት አድርገናል። እቺን ፕሌይ ፖዝ በተን አይተናል። ቪዲዮን አይተን መሀል ላይ ክሊፕ ማድረግ እና ሊንክዝ መጨመር ማሳነስ አይተናል። ሳውንድ ኦፍ ማድረግ የሆንም በግራ በኩል ያለውን አይተናል ማለት ነው። እነዚህ ነው ለዛሬ ያየሁት። ቪዲዮን አጠር ያደረኩት የመጀመሪያ ስለሆነ ነው። በቀጣይ ቪዲዮ እንድሰራላችሁ የምትፈልጉትን ኮሜንት ላይ ያሳውቁኝ። ፉል ኮርሱን ከፈለጋችሁ በአንድ ቪዲዮ አድርጌ መልቀቅ እችላለሁ። በእናንተ ጥያቄ መሰረት ከፒሲ ጋር የተገናኘ ማንኛውም ጥያቄ ኮሜንት ላይ አስቀምጡልኝ፣ ቪዲዮ ሰራለሁ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ቴንክ ዩ።